ሰላም ጤና ይስጥልኝ ውድ እዚህ ዩቲዩብ ቻናል ቤተሰቦች ከደቂቃዎች በፊት እንግዲህ 12ኛ ክፍል የመግቢያ ውጤት ትምህርት ሚኒስቴር ለቋል እና አብዛኞቻችሁ በጠየቃችሁ መሰረት እንዴት ውጤቱን ማየት እንደምችሉ አሳያችኋለሁ እና የ12ኛ ክፍል የውጤቱን በአራት አይነት መንገድ ማየት ይችላል የመጀመሪያው በትምህርት ምዘናና ፈተናዎች አገልግሎት ዌብሳይት result.neaea.gov.et በሚለው ዌብሳይት ላይ ገብተን ማየት ይችላል ሁለተኛው ደግሞ በትምህርት ሚኒስቴር ዌብሳይት ነው result.ethernet.edu.et በሚለው ነው ሶስተኛው ደግሞ በቴሌግራም ቡት ላይ ሞዬ ስቱደንት ቡት የሚል ቴሌግራም ቡት ያለው ትምህርት ሚኒስቴር በዛ ገብታችሁ ማየት ትችላላችሁ አድሚሽን ነምበራችሁን ማስገባት አራተኛው ደግሞ እነዚህ አማራጮች ወይ ስማርትፎን በእጃችሁ የሌለ ሰው ደግሞ በኤስኤምኤስ የአጭር ጽሑፍ መላኪያ በ9444 ላይ አድሚሽን ነምበራችሁን ብቻ በመጻፍ ማየት ትችላላችሁ እንግዲህ ከነዚህ ቲቶክ ሰምቱ ላሳያችሁ እዚህ ጋር እንደምታዩ result.nea የሚለው ዌብሳይት ላይ ገባለሁ እሱን ስከፍታላችሁ እንግዲህ ፈተና ውጤቱ አሁን ስለተለቀቀ ትንሽ ሰርቨሩ በጣም ተጨናንቋል ትንሽ ያስቸግራል ደጋግማችሁ ብቻ በተለያዩ አማራጮች ስላሉ በአራቱ አማራጮች ደጋግማችሁ ሞክሩ ሰርቨሩ ትንሽ ያስቸገረ ነው ኦኬ እንደምታዩት እንግዲህ ከፍቶልኛል ከዛ እዚህ ጋር enter your registration number የምትላለች እዚህ ጋር ተነኩና የእናንተን አድሚሽን ነምበር ታስገባላችሁ ማለት ለምሳሌ እዚህ ጋር 248541 የሚል አድሚሽን ነምበር ባይ ዲፎልት ነው እንግዲህ የጻፍኩት እሱን አስገባለሁ ከዛ ሰርች ታደርጋላችሁ ማለት ከዛ ከሰርቨሩ ፌች ስከረክ ተብታላችሁ እንደምትመለከቱት አምጥቶልኛል ለምሳሌ ሚስራ አሊሾ አሚ የምትባል ተማሪ አድሚሽን ነምበር ነው ያስገባሁት እዚህ ጋር እንደምትመለከቱት ውጤቱን አምጥቶልኛል እና እነዚህን እያንዳንዱ የምትጠሙ ውጤቶች መደመር ነው ማለት ነው እና ከጥቂት ደቂቃዎች በፊት ትምህርት ሚኒስቴር እንዳሳወቀው የሲቪክስ ትምህርት እዚሁ ድምር ውስጥ አይካተትምና የሲቪክስ ትምህርት ብቻ ተዘሎትና የላው የቀረውን ደምራችሁ ውጤታችሁን ማወቅ ትችላላችሁ ማለት ነው ሌላኛው አማራጭ ደግሞ እዚህ ጋር ቴሌግራም ቡት አለች ሞይ ስቱደንት ቡት የምትለው እቺ ቡት ላይ በመግባት ለጊዜው ሰርቨሩም ትንሽ ቢዚ ሆኗል እዚህ ጋርም እንደቀደሙ አድሚሽን ነምበራችሁን ብቻ ማስገባት ነው 24 ለምሳሌ 85 12 ብዬ ኢንተር ስለው አሁን ስለተለቀቀ ትንሽ ሰርቨሩ ያስቸገረ ስለሆነ ነው እንጂ እዚህ ጋር ያመጣላችኋል ሁለተኛው አማራጭ ይሄ ነው ሶስተኛው አማራጭ ደግሞ በresult.eth ይሄኛው ሰርቨር እንኳን ብትጠቀሙት ይሄኛው ሪኮመንድ አደርጋለሁ ምክንያቱም ይሄኛው ከሌሎች የተሻለ ነው ትንሽ ይሄኛው አልተጨናነቀም አብዛኛው ሰው የሚጠቀመው የከፍተኛ ትምህርት ምዘና ኤጀንሲዎችን ሰርቨር ነውና ሰውላችሁላችሁ መከሩት እንግዲህ በእነዚህ በአራቱ የቴሌግራም ቡትና ዌብሳይት ላይ ገብታችሁ ውጤታችሁን ማየት ትችላላችሁ እንዴ ያላችሁ እንግዲህ ከታች ኮሜንት ላይ ሬጅስትሬሽን ነምበራችሁን በመጻፍ እኛ ልናይላችሁ እንችላለን ሐሳብ አስተያየት ጥያቄ ካላችሁ ኮሜንት ላይ ጻፉልን ቪዲዮ ከተመቻችሁ ላይክ ኮሜንት ሼር ማድረጋችሁ እንደረሱ በቀጣይ እንዴት ፕሌስመንት እንዴት ምደባ ማስተካከል እንደምትችሉና አንዳንድ ተዛማጅ መረጃዎች ካሉ ይዤላችሁ ቀርባለሁ ሰላም ነው